የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከማህበረሰቡ የሚነሱ የመልካም አስተዳደር ጥያቄዎችን የሚመለከቱ ውይይት ታህሳስ 4 ቀን 2016 ዓ.ም ተመረተ አካሂዷል። በዚህ ውይይትም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊን ጨምሮ ሌሎች የሥራ ኃላፊዎች የታደሙ ሲሆን ከማህበረሰቡ የሚነሱ አስተዳደራዊ ችግሮችን ለባት ለማበጀት እየሰራ እንደሚገኝ ተመላክቷል። ተቋማዊ አስተዳደሩን በተመለከተ መንገድ ውስጣዊ ግምገማ በማካሄድ ብልሹ አስተዳደር ላይ የተማሩ የተቋሙ ሰራተኞች ላይ እርምጃ መውሰዱንና ተቋሙም እንደ ተቋም ህግ የሚከበርበት እንዲሆን ለማስቻል የተሰሩ ሰፋፊ ስራዎች መኖራቸውን የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ ተናግረዋል። ተቋሙ እንደ ተቋም ህግ የሚከበርበት ተቋም እንዲሆን ለማድረግ ሰፋፊ ስራዎች እየተሰራ ያለበት ሂደት አለ። ግን በሂደቱ አሁንም የህዝቡ የሚያነሳቸው በተለይ ከሌብነትና ከብልሹ አሰራር ጋር በተያያዘ እንዲሁም ፍትሃዊ የሆነ እርምጃ አወሳሰድ ጋር የተለያዩ ቅሬታዎችን ያነሳል። ሶስቱን ለማድረግ በነበረን የሩብ ዓመት አፈጻጸም ግምገማ ላይ በየደረጃው ካለው አመራር ጋር ውይይታዊ ግምገማ ካደረግን በኋላ እኛ የገመገምነውን ግምገማ ደግሞ ህዝቡ ምን ይላል የሚል ግምገማ ያደረግነው ማለት ነው። የከተማ አስተዳደሩ ሰላምና ጸጥታ ቢሮ ኃላፊ አክለውም ከማህበረሰቡ ቀረቡ ያሉትን ትችቶችና በተቋሙ ውስጥ የሚነሱ አሉታዊ ሀሳቦችን ለማጥራት በትኩረት የሚሰሩበት ጉዳይ መሆኑን አብራርተዋል። በብልሹ አሰራሮች ውስጥ የታጠረ የእርምጃ አወሳሰድ ችግሮች አሉ የሚልም ሀሳብ በስፋት በህዝቡ ተነስቷል። እሱንም በስልጠና ግምገማችን በደንብ በትኩረት የገመገምንበትና ያየንበት ነው። ከዛ በዘለለ የቅድመ መከላከል ስራዎቻችሁ ላይ አሁንም ውስንነት አለ። ከተፈጸመ በኋላ እርምጃ መውሰድ ላይ ነው እንጂ ትኩረት የሚደረገው የመከላከል ስራው ላይ አሁንም በትኩረት መሰራት አለባቸው የሚሉ ጉዳዮችን እነዚህን ሶስት ነጥቦች በጣም በተደጋገመ ሁኔታ ህዝቡ በምሬት ያነሳቸው ናቸው። እነዚህ የትኛው ኦፊሰር ላይ ወድቃሉ የሚለውንም ጭምር ባለቤት የሰጠ ግምገማ ለማድረግ ሞክረናል። እንደ ባለስልጣን መስሪያ ቤቱ ስራ አስኪያጅ ገለጻ ከሆነ ከህገ ወጥ ነጋዴዎች የሚወርሳቸው ንቃዎች በግልጽ ጫራታ የሚሸጥበት አሰራር በመኖሩ የሚባከን ቁሳዊ ሀብት እንደሌለ በመጠቆም በተያዘው ዓመትና ባለፈው ዓመትም ከ37 ሚሊዮን ብር ያላነሰ ገንዘብ ለመንግስት ገቢ ማድረጉን ይፋ አድርጓል። ባሳለፍነው 2015 ዓ ም ወደ 34 ሚሊዮን ብር ለመንግስት በፋይናንስ አሰራር አስገብተናል። ይህም ብቻም ሳይሆን በዚህ አሁን እስካሁን ባለን ሩብ ዓመት በዚህ በ2016ም ወደ 3 ሚሊዮን ብር አካባቢ በተለይ ደንብን ከተላለፉ እና ከጨረታም ከሚገኝ ገቢ ወደ መንግስት ያስገባንበት ሁኔታ አለ ማለት ነው። ስለዚህ የራሱ የሆነ አሰራር አለው እንደሚባለው አናይም አንሰማም እንደሚባለው ሳይሆን እንግዲህ በአጠቃላይ የደንብ ማስከበር ባለስልጣን በተለይ ከጎዳና ላይ የሚሆን ከተለያዩ የደንብ ተላላፊዎች በሚወሰዱ እርምጃዎች የሚሰበሰብ ሀብትና ንብረት ምን ይሆናል የሚለውን በየወቅቱ በአመቱ፣ በስድስት ወሩ፣ በሶስት ወሩ እየገመገመ ለህዝብም ከህዝብም ጋር በሚፈጠር መድረክም ደግሞ ይፋ እያደረገ የሄደበት ሁኔታ ነው ያለውና ድብቅ ሳይሆን ግልጽ ነው ለማለት ፈልጌ ነው። ከ17 ባላነሱ የተቋሙ ሰራተኞች ላይ ህጋዊ እርምጃ እንደተወሰደባቸው ያስታወቁት ስራ አስኪያጁ ይህም ከህብረተሰቡ በመጣ ጥቆማ መሰረት እንደተከናወነ ማስረድተዋል። ከዚህም አለበዛ ከህብረተሰቡ በሚደርሰን ጥቆማ በእኛ ስራፍ ከምናገኘው ሁኔታዎች ጋር አያይዘን በተለይ የሌብነትና የብልሹ አሰራር በተቋማችን ውስጥ እንዳይፈጸም ህዝቡም ደግሞ የተሻለ አገልግሎት ከኛ እንዲያገኝ ሰፊ የሆነ ትግልና ጥረት አድርገናል። ሪፎርምም አድርገናል። በዚህ የተሻለ ውጤት አግኝቷል ተቋሙ ማለት ነው። አሁንም አልፎ አልፎ ህብረተሰቡ እንዳለ ሁሉ የሚታዩ ችግሮች አሉ። እነዛን ችግሮችም በሂደት እያስተካከል ነው የምንሄደው። ስለዚህ በ2015 ባደረግነው ግምገማ እና እስካሁን የቀጣናቸው ወደ 17 ኦፊሰሮችና አመራሮችንም የጨመረ ማለት ነው፣ የወረዳ አመራሮችንም የጨመረ ይህንን እርምጃ ወስደናል። ወደ 3 ከስራ አሰናብተናል። ሌሎችን ደግሞ በከባድ ዲሲፕሊን ቀጥተናል። ይሄ በቂ ነው ማለት አይደለም። የተቋሙ ሰራተኞች ምንም እንኳን ተቋማዊ አሰራሩን ተከትሎ የሽፍት መለዋወጥ ቢኖርም በተለይ ህገወጥ ነጋዴ እቃውን በመንገድ ላይ ከመዘርጋቱ በፊት ከማስቆምና ከመቆጣጠር ይልቅ የተቋሙ ሰራተኞች ድንገት መጥተው ግርግርና ወከባ ሲፈጥሩ መስተዋሉን ታዝባለች። በመሆኑም ይኸውን ክስተት መታዘቧን ተከትሎ ላቀረበችው ጥያቄ ስራ አስኪያጁ በመልሳቸው የቅድመ መከላከል ስራ እንደሚሰሩ አስታውሰው ምናልባት ሰራተኞቹ ሽፍት በሚቀያየሩበት ጊዜ ወከባ ሊፈጠር እንደሚችል ያላቸውን ግምት ተናግረዋል።